አሁን ነጠላ አለባበስን በተመለከተ ለማሳየት ነው እና ነጠላ በቤተክርስቲያናችን ነው የታወቀ ነው በቅዳሴ ጊዜ በቤተክርስቲያን አገልግሎት ለብሰነው እንገኛለን በመጀመሪያ ደረጃ ነጠላው ንጹህ እና ያልተቀደደ አጭር ያልሆነ ረጅም ቢሆን ይመረጣል መቼም ያለንን ስለሆነ ማለት ነውና ረጅም መሆን አለበት ለሴቶች ብሎ ወንዶችም ማለት ነው የሴቶችና የወንዶች አለባበስ ሴቶቹ ስለሚከናነቡ ነው እንጂ ይገናኛል የመጀመሪያው አለባበስ ይሄ ነው እንደምታዩት ተከሻዬ ላይ ነው ያለው እኩል መሆን አለበት ጫፍና ጫፍ አፉ ማለት ነው የሁለቱም ተከሻ እኩል ይሆናል ሁሉ ጊዜም ከቀኝ ክንዳችን ወደ ግራ ተከሻችን ነው የምንወስደው ሁሉ ጊዜም ስንጀምር ማለት ነው የመጀመሪያው አለባበስ ይሄ ነው እንደዚህ እናደርጋለን ከዛ እጃችንን በዚህ በኩል እናወጣለን የጸሎት መጽሐፍ ለመያዝ እና ለማንበብ እንዲመቸን ማለት ነው ከዛ ሁለተኛ አለባበስ ደግሞ ማድረግ ከፈለግን ሁለተኛው አለባበስ ደግሞ የተለመደው እና ሁሉ ጊዜም ህፃንም ሆነን አንገታችን ላይ የተቋጠረልን እንለብሰው የነበረው ካህናትም ወደ ቤተ መቅደስ ሲገቡ አደግድገው ሰግደው ከተከሻቸው ዝቅ አድርገው የሚለብሱት አለባበስ ይሄ ነው እኩል መሆን አለበት እንደ ቀድሞ በቀኝ እጃችን ወደ ግራ ተከሻችን እንወረውራለን ይሄንንም እንደዚህ እናደርጋለን ይሄ እንግዲህ የመላእክቱን ክንፍ ይወክላል ግራና ቀኝ ያለው ማለት ነው መቋሚያም ለመያዝ የጸሎት መጽሐፍም ለመግለጥ ሌላም ስራ ለመስራት እጃችን ነፃ ነው ሰውነታችን ግን የተሸፈነ ነው በዚህ አይነት መልኩ እንለብሳለን ሁለተኛው አለባበስ ሶስተኛው አለባበስ ደግሞ አንድ እጃችንን ብቻ ማለት ግራ እጃችንን ብቻ ማውጣት እንችላለን ሁለተኛው ላይ ሁለቱንም ማውጣት ስለምንችል ማለት ነው እንደተባለው ወደ ግራ ተከሻችን አንዱን እንወስዳለን የቀረውን ሁለተኛውን እዚህ ላይ እንደርባለን ይሄኛው እጃችን በደንብ ለመንቀሳቀስ ይመቸናል ማለት ነው በነገራችን ላይ ግን በሁሉም የነጠላ አለባበስ ክንዳችን መታየት የለበትም ወይም ጉርድ ሸሚዝ ወይም ቦዲ ሳይሆን ማድረግ ያለብን ሙሉ ጃኬት ሊሆን ይችላል ሹራብ ሊሆን ይችላል ሸሚዝ ሊሆን ይችላል በተሻለ መጠን ደግሞ መምህራን ስንሆን ቤተክርስቲያን ስንገኝ የማናቃቸው ጽሑፎች የተጻፉባቸውና የማናውቃቸው ዓለማዊ ምስሎች ያሉባቸውን ቲሸርቶች ወይም ልብሶች ሶስት ለብሰን ባንገኝ ጥሩ ነው የነጠላ አለባበስ በጥቂቱ ሶስቱ አይነት ይሄንን ይመስላል ትክክል ያልሆኑ የነጠላ አለባበስ ደግሞ አሉ ማለት ሰዎች ነጠላ ይዘዋል ወይም ነጠላ ለብሰናል ብለው ነው የሚያስቡት ግን ነጠላው የሚባክንባቸው ወይም ነጠላ ያለበሱ መስሎ የሚታዩ ሰዎች አሉ የመጀመሪያው ነጠላቸውን በትክክል ተከሻቸው ላይ ያደርጋሉ ከዛ በኋላ ያጣፋሉ ጥፋቱን ሊያቀያይሩት ይችላሉ አይታቸው ከሆነ ከዛ በኋላ ቆመው መናገር ይጀምራሉ መራግብር መሪዎች ሊሆኑ ይችላሉ ወይም አስተማሩ ተመልከቱ እጃቸው እንደዚህ አድርገው ነው የሚያስተምሩት አሁን ነጠላ ሰውታል ግን ሰውነታቸው አልተሸፈነም ከቅድሙ አለባበስ የተለየ ስለሆነ እጃቸው ለማውጣት የተጠቀሙበትን ዘዴ ወይም ጥበብ አላገኙትም ማለት ነው ስለዚህ ይሄ ሰው አሁን ነጠላ ለብሷል ማለት አይቻለም ሁለተኛው ነጠላ ለብሰው ያለበሱ የሚያስመስልባቸው ነገሮች አንዱ በትክክልም ነጠላቸውን እንደዚህ አድርገው ለብሰው ግን በቦዲ ይሆንና አንዳንዱ ንቅሳት አለው አንዳንዱ ጡንቻው ይታያል ሰውነታቸውን በትክክል ሳይሸፍኑ የሚጠቀሙ አሉ ሌላው ደግሞ ነጠላቸው በጣም አጭር ተሆነና ላይ መጣ ጭንድድድድ አድርገውት እንደሆነ ነገር በቃ እንደዚህ አድርገው ምናምን አይታችሁ ከሆነ አንዳንድ ሰዎች አንገታቸው ላይ ተከምሯል ነጠላው ሰውነታቸው ከኋላም እንደምትመለከቱት ሰውነታቸውን ያሳያል ከፊትም እንደዚሁ ሰውነታቸው ያሳያል እንደዚህ አድርገው የሚገኙበት አጋጣሚ አለ እነዚህ ነጠላውን ለብሰውታል ግን ደግሞ በአግባቡ በስርዓቱ አለበሱትም እና እንደነዚህ አይነት አለባበሶች አሉ አንዳንዶች ደግሞ ለመስተንግዶ የሚሆኑ አለባበሶችን ለብሰው ለማስተማር ሲጠቀሙበት ይታያል አንዴ ለምሳሌ በአንድ ተከሻቸው ብቻ በኩል ያደርጉትና ሲጀመር ቀደም ነግራቸዋለሁ ከቀኝ ወደ ግራ መጨረሻ ላይ ወደ ቀኝ ነው የሚያልቀው ግን በቀኝ ጀምሩና ይሄኛውን ደግሞ አምጥተው እዚህ ተከሻቸው ላይ ያደርጉታል ይሄ ከቤተክርስቲያን ከቅዳሴ ከቅኔ ማህሌት ከጸሎት ውጪ ለመስተንግዶ የምንጠቀምበት አለባበስ ነው ለማስተናገድ ሰውነታችን ነፃ ነው ነጠላውን ማስቀመጥ ማንችልበት ወይም ደግሞ ማንተት አጋ ሲኖር እንደዛ እናደርጋለን አንዳንድ ጊዜ ደግሞ የእልፍኛ አስከልካይ ወይም ደግሞ የግብዝና ስራ ስንሰራ ወይም የመላላክ የመስተንግዶ ስራ ድጅ የሰላም አካባቢ ስንሰራ እንደዛ እናደርጋለን እንጂ ለጸሎት እናስቀድስና ከተም በእንዲህ አይነት መልኩ መጠቀም አይፈቀድልንም